ሀብታሙ አባፈጉ ይባላል። ጁማይን ሪሲቭ ባዮሜዲካል ኢንጂነር ሆንኩ ባለሙያና ሲምቦና አፍሪካ ሄልዝኬር ሪሰርች እና ዲፕሎማት ውስጥ ኮፋውንደር ነኝ። ከረንትሊ ከኮቪድ 19 ወረርሽኝ ተከትሎ ያዘጋጀናቸው የፈጠራ ስራዎች አሉ። ከዛ ውስጥ አንደኛው የአልትራቫዮሌት የተሰኘው ማሽን ነው። የአልትራቫዮሌት የተባለው ማሽን ምንድነው? የሆነ የተወሰነ ሞገድ ያለውን የብርሃን መጠን የሚጠቀም ሆኖ ማንኛውንም አይነት ማይክሮ ኦርጋኒዝሞችን በሽታ አምጪ የሆኑ ማይክሮ ኦርጋኒዝሞችን በትንሽ ደቂቃ ውስጥ ከአምስት ደቂቃ በታች ያለምንም ኬሚካል ማስወገድ የሚችል ቴክኖሎጂ ነው ማለት ነው። ይሄ ቴክኖሎጂ ምንም አይነት ኬሚካል አይጠቀምም። የተለያዩ ቦታዎች ላይ መጠቀም ያስችላል ማለት ነው። በቀላሉ መጠቀም እንችላለን። ለምሳሌ ያህል አሁን እዚህ ጋር የምታዩዋቸው ማሽኖች ሆስፒታል ውስጥ መጠቀም እንችላለን። ሆስፒታል ውስጥ የተለያዩ አካባቢዎች አሉ፣ ክፍሎች አሉ። እዛ ክፍል ውስጥ መጠቀም ኦፕራሲዮን ክፍል ውስጥ፣ ኤመርጀንሲ ዋርድ ውስጥ፣ ድንገተኛ ክፍሎች ውስጥ፣ ታዋቂ ህጻናት ክፍሎች ውስጥ አካባቢ መጠቀም እንችላለን። ከዛ ደግሞ ሌላ በትምህርት ሲከፈት ሁሌም የሚያገለግል ማሽን ነው። ተማሪዎች ከመግባታቸው በፊትና ከገቡ በኋላ እረፍት ከመስራት በኋላ ይህንን ላይት ወይም ይህንን ብርሃን ለ5ና ለ10 ደቂቃ በማብራት የትኛውንም አይነት ማይክሮኦርጋኒዝሞችን ወይም በሽታ አምጪ የሆኑ ጎጂ የሆኑትን ማስወገድ እንችላለን ማለት ነው። ካንትሊ ይሄ እስከ 6.5 ራዲየስ ውስጥ ወይም ራዲየስ ውስጥ ያለውን ወይም ስፋት ውስጥ ያለውን ማንኛውንም አይነት ማይክሮኦርጋኒዝም በትንሽ ደቂቃ ማስወገድ የሚችል ማሽን ነው ማለት ነው። ይሄ ማሽን በሁለት አይነት ሞዴል ነው ያሉት። አንደኛው ትልቁ ሞዴል አለ። ይሄ ምናየው ሞዴል 108 የሚሆኑ የዋት ፓወርስ ኖረው፣ ትንሹ ደግሞ እዚህ ጋር የምናየው ደግሞ የ48 ዋት ያለው ነው። እሱም ደግሞ ተንቀሳቃሽ ነው። አምቡላንስ ውስጥ፣ መኪና ውስጥ፣ የግል ቤቶች ውስጥ፣ አልጋ ክፍሎች ውስጥ፣ መመገቢያ አዳራሾች ውስጥ፣ የተለያዩ ቦታዎች ላይ ሁለቱንም የአገር ውስጥ የተሰሩ ቴክኖሎጂዎችን መጠቀም እንችላለን ማለት ነው። ከዛ ውጪ ይሄ ደግሞ አለ፣ ስትራላይዘር ነው። ማንኛውንም አይነት ቦክሶችን በዚህ እቃ ውስጥ በዚህ ቦክስ ውስጥ እያስገባን ስትራላይዝ ማድረግ እንችላለን ማለት ነው። ምክንያቱም እነዚህ ማሽኖች ትልቁ ጥቅም ምንድነው? ከረንትሊ SARS-CoV-2 የምንለው ወይም COVID-19 አምጪ የሆነው ቫይረስ በንክኪ ይተላለፋል እና በጋራ በምንጠቀማቸው እቃዎች ውስጥ ጠረጴዛ ሊሆን ይችላል፣ ወንበር ሊሆን ይችላል፣ የሞባይል ላፕቶፕ፣ መጽሐፍቶች ሊሆኑ ይችላሉ፣ ትምህርት ቤት ውስጥ። እነዚህን ቴክኖሎጂዎችን በመጠቀም ሰርፌስ ላይ ያሉትን ከእኛ ሰውነት ውጭ ያሉትን ቫይረሶችን ወደ ሌላ ሰው እንዳይተላለፍ COVID-19 አምጪ የሆነውን SARS-CoV-2 እና ሌሎች በሽታዎችን በባክቴሪያ፣ በቫይረስ፣ በፈንገስ፣ በሞልድ የሚመጡ በሽታዎችን ማስወገድ የሚችል ቴክኖሎጂ ነው ማለት ነው። ከረንትሊ እነዚህ ቴክኖሎጂዎች በብዛት በጅማ ዩኒቨርሲቲ እና በሲምቦና አፍሪካ እየተመረቱ ገበያ ላይ እየዋሉ ይገኛሉ።